የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዜማ ግብዣ ላይ ደርሰናል። ያው እንግዲህ የጊዜው ተወዳጅ ዜማ ነው። ወቀድቃኙ ሚኪያስ ቸርነት ቢመሽብሽም የዜማው መጠሪያ ነው። እንዴት ነው ለሚኪ አቀባበል ታዲያ? ሚኪ ያው እንደተለመደው ሚኪያችን እንደሚ ሁሉ ሰላም፣ እንዴት ነው? እግዚአብሔር ይመስገን። እየበረታ ነው? እግዚአብሔር ይመስገን። እንግዲህ የአዳዲስ ነጠላ ዜማዎች ሲመጡ ብቅ ትላለህ። የተመልካቾችም ጥያቄ ነው፣ ቢመሽብሽም እውነተኛ ታሪክ ነው? እውነት ነው ቢመሽብሽም? አዎ እውነተኛ ታሪክ ነው። ማለት ያው አንድ ወንድማችን አለና አጋጣሚ ያው ብዙ ጊዜ አይዲያ ከማህበረሰቡ ነው የግድ የምታወጣው እና ቀልደኛ ነው። ያው ገልፍሬንድ አለችው እና ቲቲ ትባላለች እና ብዙ ጊዜ አሰጠውም አያገኛት። ማለት ግፋ ሁለት ሰዓት ይሆና መሸ ነው ምናምን ነው እና አንድ ጊዜ የሆነ ዝግጅት ላይ ተገናኝተ የተጫወትን እያለ በቃ ቢመሽብሽም እማየም ይላል። በቃ ዛሬ አለቀሽም ይላል። ያችን ነገር ወደ ዘፈን ቀየርኳት። ያው ዘፈን ሆነ። አዎ ዘፋኝ ያው ስም መጥቀስ ስለዚህ አያስፈልግም። እና አሁን የምንሰማቸው ለምሳሌ ቲቲ እውነተኛ ስሞች ናቸው? ቲቲ ማለት ሲቆላ ልጅቷ ትትና ነው ስሟ። ያው በአሁኑኛ ደግሞ ያው ቲቲ ነው የሚሆነው። ሲቆላመጥ ሲቆላመጥ ከወጣ በኋላ እንዴት አየሁ የሰውን አቀባበል? አንዳንዴ ቆንጆ ነው። ቆንጆ ነው በጣም ሴፍሻ። ማለት ቲክቶክ የሚባለው ነገር አለ። አሁን በዚህ አጋጣሚ ቻለንጅ የሰሩትን በአጠቃላይ በጣም ነው አመሰግናቸው። እኔ እስክደነግድ ድረስ ነበር ቻሌንጁ። እግዚአብሔር ተመሰገን ይሁን። ቆንጆ ነው። አንዳንዶች ዘፈኑ ምናልባት አስተያየቶችን ሳይ ነበረ ልጅቷ አሁን በምትለው ደረጃ ከቤት የወጣች ልጅ እንዳልሆነች አንዳንዴ ቢመሽብሽም ቤት ቢቆጡሽም አለቀሽም ነው የሚለው እና ይሄ ነገር የልጁን ባህሪ ጥሩ እንዳልሆነ አይነት ነገር የመግለጽ ነገር አይቼ ነበር። እና አዎ አንዳንዴ ምን አለ መሰለህ የምትፈልገውን ማግኘት የምትፈልገው የምትጓጓለትን ሰው ብዙ ሰዓት ማግኘት ትፈልጋለህ። አሁን ፍቅረኛ አሁን ሰዓት ድስ ውስጥ ትለያይ ራሱ ያም የለ ብዙ ጊዜ እንደዛ ነው። ሰላማዊ ነው ሰላማዊ ነው ሰላማዊ ነው እንጂ እንትኑ አይደለም። ሰላማዊ ነው። እማዬ የሚለው አንዳንዴ የቀልድ እምትል የለ ተዋሻለ እማዬን እማዬን ትላለ። የራስህ ዜማ ነው? ዜማ የራሴ ነው። ግጥም ደግሞ ቹቹ ተሳትፎበታል። ያሬድ ነጉ ፊቸሪንግ አለበት። ቅንብር ደግሞ አብርሃም ኪዳኔ እንደዚህ ያደረግ። ቪዲዮን በአማን ፕሮዳክሽን ሰርቶ አብዱሰላም ኤዲቲንግ በናሆም ሪከርድስ ወጥቷል። እንግዲህ ምን አዳዲስ ነገሮች አሉ? አሁን አዳዲስ ነገር አሁን እንግዲህ ከእግዚአብሔር ጋር ኔክስት ዊክ ዱባይ እና አቡዳቢ ኮንሰርት አለኝ። በዱባይ ፓልም የድሮ ዱባይ ፓልም እዛ ስራ አለኝ። በአንድ እና በሁለት አቡዳቢ እና ዱባይ እንግዲህ ከዛ በኋላም አንዳንድ ሀገሮች አሉ። ይሄ ነው እንግዲህ ሰይፍሻ። እንጠብቃለን እንግዲህ ዱባዮች ጠብቁኝ እያለ ነው። ለሰይፉ ቤቢስ ተመልካቾች ይህን ነጠላ ዜማ ተወዳጁን ሚኪ ለማቅረብ ዝግጁ ነው። ለማየት እንዴት ናችሁ? ዝግጁ ናችሁ? እስኪ መልካም ትግል እያለ አመሰግናለሁ። ቤት ቢቆጦ ሸንበር እማየን ዛሬ አለቀ ሸንበር
I'll find a little worry. I'll get out there and watch you now. I'll get it.